ሰላም ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን እግዚአብሔር ይመስገን። በዚህ ቪዲዮአችን ደግሞ የላጤነትና አግብቶ መኖር ልዩነቱን ልነግራችሁ ፈልጋለሁ። ዋናው የዚህ ቪዲዮ ዋና አላማ ሚዛን ላይ እንድታስቀምጡ ነው። ማግባት ይሻላል ወይስ በላጤነቴ ለብዙ አመታት እድሜ እየጨመረ ቢሄድ ቁጥም እንደዚህ መቀጠል ፈልጋለሁ ለምትሉ ሚዛን ላይ እንድታስቀምጡ የትኛው ይሻላል? በእርግጥ አያጠያይቅም፣ ማግባት እጅግ በጣም 100% የተሻለ ነው። ግን ላጤነት ደግሞ በመሆናችን በመቆየታችን የሚሻሉ ነገሮች አሉ። እኔ ላጤነትን ላበረታታችሁ ሳይሆን ነገር ግን ሚዛን ላይ ማስቀመጡ ማወቁ በላጤነት በነበረባችሁ ጊዜና ወደ ትዳር ውስጥ ከገባችሁ በኋላ ያንን ተመልሳችሁ ህይወታችሁን እንዳትናፍቁና እውነታውን አውቃችሁ ወደ ጋብቻ ውስጥ እንድትገቡ መረጃ ለመስጠት ነው። ከዚህ በተጨማሪም ደግሞ በኋላ ላይ መማረር እንዳይመጣ ምን አለበት ብቸኝነት ይሻለኛል ለወደ የሚለው የዘፈን ምት ውስጥ እንዳትገቡ ለማድረግ አንዳንድ ፍጥጥ ያሉ እውነቶችን ልነግራችሁ ፈልጌ ነው። እንግዲህ በሲንግልነት ወይም ደግሞ በብቸኝነት ስንኖር እና በአግብተን ስንኖር ብዙም ያለያያቸው ነገሮች አሉ ብያለሁ። ከነዚህ እንግዲህ ከምን አንጻር ነው መሰላችሁ አየሁት? የመጀመሪያው ጊዜን በተመለከተ ነው። ላጤ በነበርሽበት ጊዜ ወይም ደግሞ ሴት ላጤ አንተ ወንድ ላጤ በነበርክበት ጊዜ ብዙ ጊዜ ለራስ ነበር የምትሰጠው። ወደ ትዳሩ ከገባ በኋላ ግን ጊዜ ለሚስት መስጠት አለብን፣ ለልጅ መስጠት አለብን፣ እንዲሁም በእናንተ ዙሪያ ላሉት ሰዎች ጊዜ መስጠት ይጠይቃል። እና ይሄ ምንድን ነው? ከራስ ወዳድነትም ትንሽ መውጣት ይጠይቃል ማለት ነው። ሁለተኛው ደግሞ ልዩነት የሚያመጣው ሴቪንግ ላይ ነው፣ ቁጠባ ላይ። ከዚህ ቀደም እንግዲህ ለራሳት ብዙ ስትኖር ብዙ የሚያስጨንቅ ነገር የለም። ብታምም የሆነ ነገር በዚች ነገር እያደረኩት ነው ትላለ። ለምትፈልገው ልብስ፣ የምትፈልገው ነገር፣ በፈለግከው ነገር ላይ ወጪ ማድረግ ትችላለ። ቤተሰብ ስትመሰረት ግን መቆጠብ ግድ ይላል። ምክንያቱም ነገ ልጆች ይመጣሉ፣ ቤት መስራት አለ፣ የልጆቹ ትምህርት ቤት አለ፣ የልጆቹ ነገ ለእነሱ ጥሪት ማስቀመጥ አለብህ። በቤተሰብ ውስጥ እየሰፋ ሲሄድ ደግሞ ለቤተሰብ የሚያስፈልጉ የተለያዩ ወጪዎች አሉ፣ እነዚህ መሸፈን ይጠበቅባል። ይሄ ልዩነቱ ነው። በሶስተኛ ደረጃ ደግሞ ደስታን በተመለከተ በእርግጥ የተቀራረበ ነው። ላጤም ወይም ሴት ላጤ ወንድ ላጤ በነበርሽበት ጊዜ እና ባገባሽም ጊዜ አንዳንዴ ደስታ ይኖራል፣ አንዳንዴ ሀዘን ይኖራል። እንግዲህ ይሄ የሰው ልጅ ማንኛውም ሰው ደስታ የሚፈራረቅበት ነገር ነው። ይሄ በሁለቱም ላይ አለ። አራተኛ ላይ ቤተሰብን በተመለከተ ነው። ቤተሰብን በተመለከተ ምንም ልዩነት ላጤ የሆነች ስትኖሪ ምንም ልዩነት አያመጣም ቤተሰብ ብለሽ የማሰብ ሁኔታ አለ፣ ወይም ቦታ ያለመስጠት ጉዳይ አለ። በአንቺ ዙሪያ ያሉትን ሰዎች የማሰባሰብ እና ከእነሱ ጋር ማህበራዊ ኑሮ የመኖር ሁኔታ አይኖርም። ትወጫለሽ፣ ትገቢያለሽ። ነገር ግን ፋሚሊን በተመለከተ ያገባሽ ወይም ያገባ ስትሆን እነዚህ ነገሮች ላይ ማህበራዊ ኑሮ መኖር ላይ ከፍተኛ የሆነ ትኩረት ታደርጋለህ። አምስተኛ ላይ ጊዜ እንዴት ነው የምታጠፋው የሚለው ላይ ላጤ ስትሆኝ፣ ሴት ላጤ ስትሆኝ ወይም ወንድ ላጤ ስትሆን አብዛኛውን ጊዜ በብቸኝነት ነው የምታሳልፈው። ነገር ግን በትዳር ውስጥ ስትኖር ደግሞ ከፋሚሊ ጋር የምታሳልፈው ትዳር ይበዛል። ስለዚህ እስቲ የኔን ደግሞ ከነዚህ ነገሮች ውጭ የኔን ኤክስፒሪየንስ ልንገራችሁ። ሲንግል ስትሆን ማንም ገባ ወጣ ማይል ይሆናል። ምክንያቱም በተለይ ቤት ተከራይተ ከወጣ ወይም ከወጣሽ ገባሽ ወጣሽ፣ ሶስት ሰዓት ገባሽ፣ ሁለት ጋሽ ገባሽ፣ ምናልባት በሩ ካልተዘጋብህ ወይ ካልተዘጋብሽ በስተቀር ይሄ ምናልባት እንደ ፍሪደም እንደ ነፃነት ልንቆጥረው እንችላለን ሲንግል ሆነን። ነገር ግን በትዳር ውስጥ ስንመጣ ግን እንደዚህ ነገር የለም። በጊዜ መግባት አለ፣ ቤተሰብ ያሳስበዋል፣ ልጆች ማታ ከአንተ ጋር መጫወት ፈልገው፣ ሚስት ጊዜ መስጠት አለብህ፣ እነዚህ ነገሮች ይቀራሉ። ሁለተኛ ውሳኔ ላይ ሲንግል ስትሆን ለራስህ በቃ ለራስህ የሚመችህን ነገር ነው የምትወስነው። ነገር ግን ቤተሰብ መስረተ ስትኖር ደግሞ ውሳኔ የአንተ ብቻ አይሆንም፣ የሚስትህም የልጆችህም ውሳኔ የሁላችሁም ውሳኔ ነው እንግዲህ ቤተሰብ ውስጥ የሚወሰነው። ስለዚህ ይሄ ነገሮች ይቀራሉ ማለት ነው። በሲንግል ሆነ ወይም ላጤነት ሆነ ስትኖር አድቬንቸሮች ሊኖሩ ይችላሉ፣ ብዙ መዝናናቶች ሊኖሩ ይችላሉ። ነገር ግን ስታገባ እነዛ ነገሮች ሁሉ አይቀሩ እና ተሰብስበ ወደ ቤት መግባት ኳስ የሚባለው ነገር ይቀራል፣ ከጓደኞች ለመጠጣት ምናምን ይቀር ይችላል። ፊልም፣ ብዙ ነገሮች እያመጣጠን ከአሁንም አግብተህ ልትሄድ ትችላለህ። ነገር ግን እንደዛ ላይሆን ይችላል እና እነዚህ ነገሮች ይቀራሉ። እስቲ እናንተ አግብታችሁ እየኖራችሁ ያላችሁ ከዚህ ፊት እንግዲህ ሲንግል ሆናችሁ ስትኖሩ የነበራችሁ ሰዎች ምንድን ነው እዚህ ላይ ኮመንት የምታደርጉት? ሀሳብ አስተያየት ስጡን። አዲስ የገባችሁ
ሰብስክራይብ አድርጉ፣ ቪዲዮውን ልክቱ ተጫኑ። አመሰግናለሁ።